ማስተልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች የክርስትና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለብርሃነ ስብቅለቱ በሰላም አደረሳችሁ እያልኩኝ በአሉ የሰላምና የጤና እንዲሆንላችሁ ተመኘው ወደ መረጃዎቹ አልፋለሁ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በአማራ ክልል የልዩ ኃይሉን ጉዳይ አሁን ያለውን ሁኔታ አስመልክቶ የአማራ ክልል የምክትል እርሰ መስተዳደር ዶክተር ጌታቸው ጀንበሬ መግለጫ ሰጥተዋል መግለጫውን ታደምጡታላል በሌላ በኩል በመሀል ሀገር ሸገር አዲስ አበባ የተፈጸመው አሳዛኝ ወንጀል ነው ይኸውም አባት በሁለት ታዳጊ ሴት ልጆቹ ላይ በፒንሳ ጭምር በመቆንጠጥ የግብረ ስጋ ድፍረት በደል ወንጀል ፈጽሞባቸዋል ፖሊስም በቁጥጥር ስር አውሎታል ፍርድ ቤት ምን ፈረደበት የሚለውንና የወንጀል አፈጻጸሙን ጉዳይ በተመለከተ በዝርዝር የማስደምጣችው ጉዳይ አለ በሌላ በኩል የቱርክ ፓርላማ ቱርክና ኢትዮጵያ የተፈራረሙትን ወታደራዊ ስምምነት ማጽደቁ ይፋ ሆኗል ይህንን በተመለከተም የተሰማውን መረጃ አስደምጣችኋለሁ እስከ ፍጻሜው አብረን እንከታተለው በቅድሚያም ቱርክ በመጪው ክረምት በሚካሄደው ምርጫ ፓርላማዋ ከመበተኑ በፊት ከኢትዮጵያ ጋር ያደረገችውን ልዩ ወታደራዊ ስምምነት ማጽደቋ ተሰማ የቱርክ ፓርላማ በመጪው ክረምት በሚካሄደው ምርጫ ከመበተኑ በፊት በመጨረሻ ሰዓታቱ ላይ ቱርክ ከኢትዮጵያ ጋር ያደረገችውን ልዩ የተባለውን ወታደራዊ ስምምነት ካጸደቀ በኋላ ፕሬዚደንት ረሲብ ጣይብ ኤርዶዋን ፈርመውበት በሀገሪቱ ነጋሪት ጋዜጣ ላይ መታተሙንና በዚህ ሳምንትም ስራ ላይ መዋሉን የጠቆመው ኖርዲክ ሞኒተር የተባለው ጋዜጣ በርካታ ዓለም አቀፍ ስምምነቶችም ለመጽደቅ በፓርላማ ወረፋ በመጠበቅ ላይ ባሉበት በዚህ ሁኔታ ፓርላማው ከመፍረሱ በፊት በመጨረሻ ሰዓታቱ ላይ ይህንን ከኢትዮጵያ ጋር የተደረገውን ስምምነት ማጽደቁም ተሰምቷል በተለይም በቱርክ ፓርላማ ውስጥ የሚገኙ አንዳንድ ተቃዋሚዎችን ግን ከኢትዮጵያ ጋር ያደረግነውን ይህንን ወታደራዊ ስምምነት ልናጤነው ይገባል ከውጭ ግንኙነታችንም አንጻር ሊታይ ይገባል ሲሉ ጠቁመዋል በተለይም ደግሞ ኢትዮጵያ እየገነባች በምትገኘው ታላቁ የህዳሴ ግድቧ ና የአባይ ወንዝ ዙሪያ ከግብጽ ጋር ውዝግብ ውስጥ ባለችበትና ቱርክም ከግብጽ ጋር ግንኙነቷን ባጠናከረችበት በዚህ ወቅት የቱርክና ኢትዮጵያ ስምምነት መጽደቁ ተገቢ አለመሆኑን በፓርላማ ውስጥ በተወሰኑ አባላት በኩል የተነሳ የነበረ ቢሆንም ነገር ግን አህመድ ካሚል የተባሉ የቀድሞ የቱርክ ዲፕሎማት ይህ ስምምነት የተፈጸመበት ወቅትም በቱርክና በግብጽ መካከል ከፍተኛ ችግር ተፈጥሮ የነበረ እንደመሆኑ አሁን መጽደቁ ወቅቱን የጠበቀ አይደለም ሲሉ የስምምነቱ መጽደቅ የግብፁን ፕሬዚደንት አብዱልፈታ አልሲሲን ሊያስቀይምብን ይችላል ሲሉ ሀሳባቸውን እንደሰነዘሩ ጋዜጣው ጽፏል ስምምነቱ በነሐሴ ወር 2021 ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ ጉብኝት ባደረጉበት ወቅት መሆኑን የጠቆመው ጋዜጣው በወቅቱ የሁለቱ ሀገራት መከላከያ ሚኒስትሮች ሶስት የተለያዩ ወታደራዊ ስምምነቶችን መፈራረማቸውን ጠቅሶ በቱርክ ፓርላማ የጸደቀው ይሄው የኢትዮጵያና የቱርክ ወታደራዊ ስምምነት ሁለቱ ሀገራት የጋራ ወታደራዊ ልምምድ ላይ እንደሚሳተፉ በመከላከያ ኢንዱስትሪ ዘርፍም በከፍተኛ ሁኔታ እንደሚተባበሩና ወታደራዊ መረጃዎችንም እንደሚለዋወጡ የሚያዝ መሆኑን የጠቀሰው ጋዜጣው ስምምነቱ በኢትዮጵያ ፓርላማ ከጸደቀ መቆየቱን በማንሳት በቀጣይ በሀገሪቱ በሚካሄደው ምርጫ የሚበተነውና በድጋሚ የሚዋቀረው የቱርክ ፓርላማ በመጨረሻ ሰዓት አንዱን ስምምነት ማጽደቁን አስታውቋል ቱርክና ግብፅ የሊቢያን ጉዳይ ጨምሮ በተለያዩ ጉዳዮች ላይ የተለያዩ ውዝግብና ተቃውሞዎች ውስጥ ገብተው እንደቆዩ የሚታወቅ ሲሆን ባለፈው ወርም ባለፈው ወር ግን ይህንን ለማስተካከል የሚያስችሉ ስራዎችን በማከናወን ላይ እንደመሆናቸው የጠቆመው ኖርዲክ ሞኒተር የተሰኘው ጋዜጣ በዚህም የቱርክ ውጭ ጉዳይ ሚኒስትር ከአመታት በኋላ በግብፅ ካይሮ ይፋዊ የስራ ጉብኝት እንደሚያደርጉና ጉብኝቱንም ተከትሎ ሁለቱ ሀገራት የጋራ የባህር ኃይል ወታደራዊ ልምምድ ለማድረግ መስማማታቸውን ጠቅሶ የቱርክ ፓርላማ ከኢትዮጵያ ጋር ወታደራዊ ትብብር ለማድረግ የሚያስችለውን ስምምነት ማጽደቅ እየተሻሻለ የ ሚገኘውንም የሁለቱንም ሀገራት ግንኙነት ሊያሻክረው እንደሚችልም አመልክቷል ቱርክ በህዳሴው ግድብ ዙሪያ በኢትዮጵያና ግብፅ መካከል ከ10 ዓመታት በላይ የዘለቀውን ውዝግብ ለመሸምገል ተደጋጋሚ ጥረት ያደረገች ቢሆንም የግድቡን ግንባታ ተከትሎ በአባይ ወንዝ ተጠቃሚነት ዙሪያ መግባባት ላይ መድረስ ያልቻለችውና አስገዳጅ ስምምነት ላይ እንድትፈርም ለኢትዮጵያን በማስገደድ ላይ የምትገኘው ግብፅ የስምምነቱን ማዕቀፍ አልቀበልም በማለቷ ምክንያት ወደ ሰላም መምጣት ሳትችል መቅረቷ መዘገቡ አይዘነጋም በሌላ ዜና በሁለት ታዳጊ የገዛ ሴት ልጆቹ ላይ የግብረ ስጋ ድፍረት በደል ወንጀል የፈጸመው ወላጅ አባት በቁጥጥር ስር ውሎ እንደተፈረደበት ተሰማ ከአዲስ አበባ ፖሊስ የተገኘው መረጃ እንደሚጠቁመው ተከሳሹ የወንጀል ድርጊቱን የፈጸመው በየካ ክፍለ ከተማ ወረዳ 11 ልዩ ቦታው ኮተቤ ቦኖ ውሃ ተብሎ በሚጠራው አካባቢ ከልጆቹ ጋር ተከራይቶ ከሚኖርበት ቤት ውስጥ ነው ብሏል ግለሰቡና የልጆቹ እናት ከሆነችው ባለቤቱ ጋር በመካከላቸው በተፈጠረ አለመግባባት ተለያይተዋል ያለው ፖሊስ የ9 እና የ10 ዓመት ዕድሜ ያላቸው ታዳጊዎቹ የ2015 ዓ ም የዘመ መለወጫ በአልን ምክንያት አድርገው ወደ አጎታቸው ቤት በሄዱበት አጋጣሚ ተመልሰው ወደ አባታቸው ቤት መሄድ እንደማይፈልጉና ጥቃት እየተፈጸመባቸው እንደሆነ ለቤተሰቦቻቸው በመግለጻቸው ጉዳዩ ወደ የካ ክፍለ ከተማ ፖሊስ መምሪያ ሴቶችና ህጻናት ወንጀል ምርመራ ክፍል መምጣቱን የአዲስ አበባ ፖሊስ አስታውሷል ተከሳሹ ልጆቹን በፒንሳ እየቆነጠጠ እያስፈራራ ከ2010 ዓ ም ጀምሮ አስገድዶ የግብረ ስጋ ድፍረት በደል ወንጀል ሲፈጽምባቸው መቆየቱን በምርመራ መረጋገጡን የገለጸው የአዲስ አበባ ፖሊስ በ10 አመቷ ታዳጊ ላይ የክብረ ንጽህና መገርሰስ ጉዳት እንደደረሰባትና በ9 አመቷ በ አመቷ ህፃን ግን ምንም እንኳን የክብረ ንጽህና መገርሰስ ባይደርስባትም ወስባዊ ጥቃትን በየጊዜው ይደርስባት እንደነበር የህክምና ማስረጃው አሳይቷል ብሏል ግለሰቡ በፖሊስ በቁጥጥር ስር ውሎ የምርመራ ከተጣራበትና በአቃቢ ህግ ክስ ከተመሰረተበት በኋላ ጉዳዩን ሲመለከተው የቆየው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ምድብ ወንጀል ችሎት ሰሞኑን በኋላው ችሎት በ20 አመት ጽኑ ስራት እንዲቀጣና ከቤተ ዘመድ ስልጣንም እንዲሁም ከአባትነት መብቱ እንዲታገድ ውሳኔ ያስተላለፈበት መሆኑን የአዲስ አበባ ፖሊስ ገልጿል በህጻናት ላይ የሚፈጸሙ ወንጀሎች ከአካላዊ ጉዳት ጉዳት ባሻገርም በስነ ልቦና ላይ ዘላቂ ጉዳት ሊያስከትሉ የሚችሉ ጭምር በመሆናቸው የሚደርስባቸውን ጥቃት ለመከላከል ሁሉም የህብረተሰብ ክፍል የሚጠበቅበትን ኃላፊነት ሊወጣ ይገባል በማለት የገለጹ ሲሆን የአዲስ አበባ ፖሊስም ሁኔታውን በተመለከተ መሰል ጉዳዮችን ህብረተሰቡ ጥቆማ እንዲሰጥ አሳስቧል በሌላ ዜና የአማራ ክልል አሁን ላይ ወደ ቀደመ ሰላሙ መመለሱን የአማራ ክልል ምክትል እርዕሰ መስተዳደር ዶክተር ጌታቸው ጀንበር ገለጹ የአማራ ክልል ምክትል እርሰ መስተዳደሩ ዶክተር ጌታቸው ጀንበር ከአማራ መገናኛ ብዙሀን ቴሌቪዥን በሰጡት መግለጫ በሰላምና ደህንነት በመልሶ ማቋቋምና በጸረ ሙስና ስራዎች ላይ ማብራሪያ ሰጥተዋል ከክልሉ ሰላምና ደህንነት ጋር በተያያዘ ባነሱት ሀሳብም ህዝቡ ለሰላም ከፍተኛ ዋጋ ይሰጣል ያሉ ሲሆን አክለውም ሲናገሩ በተለይም ግጭቱ እንዲባባስ የሚፈልጉ አካላት በየጊዜው የሚፈጠር ችግርን በማህበራዊ ሚዲያ አግዝፎ በማሳየት ለሌላ ችግር የሚዳርጉ ናቸው ብለዋል የሰሞኑ የልዩ ኃይሎችን መልሶ ማደራጀት ተግባር በአማራ ክልል ላይ ብቻ የሚተገበር በማስመሰል እንዲሁም በተደማሪ ችግርም በክልሉ ላይ እንዲፈጠር የሰላም እጦት እንዲከሰት ሰርተዋል ነው ያሉት ከሰሞኑ የተፈጠረው ችግር በክልሉ በተለያዩ አካባቢዎች መንገድ እንዲዘጋ ግጭት እንዲፈጠርና ሰላም እንዲታወክ የቀሰቀሱትም ከበስተጀርባ ግጭት አትራፊ አካላት የፈጠሩት ነው ብለውታል በእንደዚህ አይነት ብጥብጥም የበለጠ የሚጎዳው ክልሉ ነው ያሉት ዶክተር ጌታቸው ስጋቶችንም ሆነ ችግሮችን በሰከነው ውይይትና ምክክር እንዲፈቱ ማድረግ ይገባል ሲሉ ገልጸዋል በተፈጠረው የሰላም እጦት የሰዎችን ሰላማዊ እንቅስቃሴ ተገቶ የነበረው የንግድና ትራንስፖርት አገልግሎት መቋረጥም በርካቶችን ለእንግልት ዳርጓል ያሉ ሲሆን አሁን ላይ ክልሉ ወደ ቀደመ ሰላሙ ተመልሷል ብለዋል በቀጣይም ማንኛውም አካል ችግርን በውይይት ለመፍታት በቀናነት እንዲሰራ አሳስባለሁ ብለዋል በሰሜኑ ጦርነት በአማራ ክልል ኢኮኖሚያዊ ሰብአዊና ቆሳዊ ውድመትም መድረሱን በቆይታቸው ያነሱት ዶክተር ጌታቸው እስካሁን በተደረገው ጥናት በአማራ ክልል በጦርነቱ ከ500 ቢሊዮን ብር በላይ ውድመት ደርሶበታል ብለዋል በክልሉ የደረሰውን ጉዳት መልሶ ለመገንባትና መልሶ ለማቋቋም ጽህፈት ቤት በማቋቋም እየተሰራ መሆኑን ገልጸው እስካሁንም 3 ቢሊዮን ብር የሚደርስ ገንዘብ ከህብረተሰቡ ማሰባሰብ መቻሉን ገልጸዋል ህብረተሰቡ ድጋፉን አጠናክሮ እንዲቀጥል ነው ያሳስቡት ዶክተር ጌታቸው በመግለጫቸው አክለውም የመልካም አስተዳደር ችግሮች በተለይም በመንግስት አገልግሎት ሰጪ ተቋማት ህዝብን ያማረሩ ችግሮች እየታዩ ስለመሆኑም ገልጸው የክልሉ መንግስትም ከስነ ምግባር እስከ ጥራት ያለውን አገልግሎት መስጠት ክፍተቶችም መኖራቸውን ከሚነሱ ቅሬታዎችም ይረዳል ያሉት ምክትል ርዕሰ መስተዳደሩ የክልሉ ሲቪል ሰዎችም ኮሚሽን በጥናት ላይ ተመስርቶ እርምጃ ለመውሰድ የሚያ ያስችል ስራ ላይ ነው የተሰማራው ብለዋል ሙስና ላይ የተጀመረው ዘመቻ በስራ ላይ እንደሆነም አመልክተው ውጤቱንም በጊዜው ማየት እንደሚቻልም አመልክተዋል በመጨረሻም ሾልከው የወጡ መረጃዎች አሜሪካ በተባበሩት መንግስታት ድርጅት ሀላፊ ላይ ስትሰልል እንደነበር ጠቆሙ ሲል ቢቢሲ ዘገበ የአሜሪካ መንግስት የተባበሩት መንግስታት ድርጅት ዋና ጸሐፊ የሩሲያን ፍላጎት ለማስተናገድ ፈቃደኛ ናቸው ብሎ እንደሚያምን ከፔንታጎን ሾልኮ የወጣው ሚስጥራዊ ሰነዶች ይፋ አድርገዋል እነዚህ በርካታ ጥብቅ የአሜሪካ ሚስጥራዊ ሰነዶች የያዙ ሰነዶች አሜሪካ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጊቴሬዝን በቅርበት ስትሰልል እንደነበረች አጋልጧል ተብሏል ሾልከው የወጡት ሰነዶቹ ዋና ጸሐፊው አንቶኒዮ ጉተሬዝ ና በምክትላቸው የነበሩ ግላዊ ውይይቶችንም ጭምር ስታዳምጥና ስትሰልል እንደነበር አጋልጧል ከፔንታጎን ሾልኮ የወጡት እነዚህ ሰነዶች ምንጭ ለማግኘት አሜሪካ ባለስልጣናት አሁንም እየጣሩ መሆኑን ያመለከተው ቢቢሲ በዚህ ወቅትም ይህ ነው የሚባል መረጃ እስካሁን ማን መረጃውን እንደመነተፋቸው አላወቁም ሰነዶቹ በዩክሬን ስላለው ጦርነት እንዲሁም ስለ በርካታ የአፍሪካ መሪዎች ጉቴሬዝ የሰጡትን ትክክለኛ ምልከታም ጭምር ይዘዋል የዩክሬን ጦርነት ተከትሎ በአለም ላይ በተከሰተው የምግብ ቀውስን ለመቅረፍ በተባበሩት መንግስታትና በቱርክ የደረሰውን ከዩክሬን እህል በጥቁር ባህር የማሻገር ስምምነት ላይ ያተኮረ መረጃም ተገኝቷል ጉቴሬዝ ይህንን ስምምነት እንዳይፈረስና ለመጠበቅ ከፍተኛ ፍላጎት ስለነበራቸው የሩሲያን ጥቅም ለማስተናገድ ፈ አደኛ እንደነበሩ ጠቁመዋል ጉቴሬዝ ሩሲያ ከሀገሯ እንዲሁም በዩክሬን ከተቆጣጠረቻቸው ስፍራዎች በምታደርገው የውጭ ንግድ አቅምን ለማሻሻል ትኩረት ሰጥተዋል ይላል ሰነዱ ይህም ማዕቀብ የተጣለባቸው የሩሲያ ተቋማት ወይም ግለሰቦችን ያካተተ ነው ተብሏል በሰነዱ ግምገማ መሰረትም ዋና ጸሐፊው በየካቲት ወር ፈጸሟቸው የተባሉ ድርጊቶችን ሩሲያም በዩክሬን ውስጥ ለፈጸመቻቸው ድርጊቶችም ተጠያቂነትን ለማስፈን የተደረገውንም ጥረት ያቆሰመ ነው ተብሎለታል ዋና ጸሐፊው በሩሲያ ላይ የለሰለሰ አቋም አሳይተዋል የሚል አስተያየት የተባበሩት መንግስታት ድርጅት ባለስልጣናትን አስቆጥቷል ብለዋል ሰነዱ ሾልኮ በወጡት ሰነዶች ላይ ምንም ማስተያየት ከመስጠት የተቆጠቡት አንድ የተባበሩት መንግስታት ድርጅት ባለስልጣን ተመድ የዩክሬን ጦርነት በአለም ድሃ በሆኑ ህዝቦች ላይ የሚደርሰውን ተጽዕኖ ለመቀነስ እየሰራ ነው ብለዋል ይህም ማለት የናራ የመጣውን የምግብ ዋጋ ለመቀነስ የምንችለው ማድረግና ማዳበሪያ በከፍተኛ ሁኔታ ለሚያስፈልጋቸው ሀገራት ተደራሽ እንዲሆን ማድረግ ነው ብለውታል ሩሲያ በማዳበሪያና እህል ላይ የምታደርገው ወጪ ወጪ ንግድ በአለም አቀፉ ማዕቀብ እየተጎዳ ነው ስትል ቅሬቷም በተደጋጋሚ ያቀረበች ሲሆን ስጋቷ እልባት እስካላገኘ ድረስ ከጥቁር ባህር ስምምነት ትብብር ራሷን እንደምታገልም መዛቷ አይዘነጋም ክብራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማቸኋቸው ነበሩ ከሰዓታት በኋላ በሌላ መረጃ ተመልሰን እስከ የምንገናኝ በያለንበት ያለም ዳር ቸርንቆይ